የአምላካችን የእግዚአብሔር ስም ብሩክ ይሁን የእግዚአብሔር አፍ ፍቅር የጌታችን የሱስ ክርስቶስ ጸጋ የመንፈስ ቅዱስ አንድነትና ህብረት ከዘላለም እስከ ዘላለም ከናንተና ከመላለም ቅዱሳን ጋር ይሁን በዚህን ሰዓትና ጊዜ የእግዚአብሔር ቃል የምተላለፍበት ሰዓት ስለሆነ ባላችሁበት ስፍራ ሁሉ የእግዚአብሔርን ቃል እንድታለምጡ ጥሪ ያቀርብላችኋለሁ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ኢየሱስ ክርስቶስ ለዘላለም መድኃኒታችን ነው እግዚአብሔር አንድ ያ ልጁን ልኮ እንዲ ወደዋል ክብር ለእግዚአብሔር ይሁን ኢየሱስ ክርስቶስ ጎፍታል ዋቀዮ እልመሳ Kristoos Yesuus hin argee biyya lafaa akkasuma jaallate. Yeroo kanaaf sa'aatti kana sagalee waaqayyoo gulee alfaan yeroo jirtan dhaggeeffachuu dandeessu. Yesuus Kristoos karaa sagalee isaatii karaa afur isaatii nutti dubbata. ዛሬ የምናየው የእግዚአብሔር ቃል የሚገኘው በትንቢተ ኢሳያስ 29 ቁጥር 13 እስከ 24 ያለውን ነው እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ አንተ ብቻ በኢየሱስ ስም ተናገረን በቃሌ ተናገረን በመንፈስ ተናገረን በወደድኮ መንገድ በኢየሱስ ስም ተናገረን ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደ ተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ሰጠን ይህንን የምዋጋ ክፉ በኢየሱስ ስም የዘንዶ መንፈስ ክርስቶስን የምቃወም የክርስቶስ ተቃዋሚ መንፈስ የወንጌል ጠላት በኢየሱስ ክርስቶስ ስም የተመታዩን እግዚአብሔር አንተ ብቻ ተናገረን በኢየሱስ ክርስቶስም ለህዝቤ ተናገር ድንጋዩ ሰለቡሎ የተሰበረውን ጠጣሎ ሰለቡሎ የተሰበረውን ስለ ሁሉም ነገር እግዚአብሔር ተመዝገን በጌታ በኢየሱስ ስም አሜን ትንቢት ኢሳያስ ዘጠኝ ከ ከ ከ ራጅ ኤርሚያስ በቆነ ሰገል ኮብሳ ቁሰዲቲ ንጋ ድደሚ ፍሪት ዘቡክ ፍ አይዛያ ቻፕተር 29 ቨስ ጌታም በአፉ ወደነ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቄ በሰዎች ስርዓትና ትምህርት ብቻ ይፈራኛልና ስለዚህ ነው ድንቅን ነገር በዚህ ህዝብ መካከል ድንቅን ታምራትንም እንደገና አድርጋለሁ የጥበበኞቹም ጥበብ ትጠፋለች የአስተዋዮቹም ማስተዋል ትሰወራለች ምክራቸውን ጥልቅ አድርገው ከእግዚአብሔር ለምሰውሩ ስራቸውን በጨለማ ውስጥ አድርጎ ማን ያየናል ወይስ ማን ያውቀናል ለምሉ ወዮላቸው ይህ እናንተ ጠማማነት ነው እንደ ሸክላ ስራ ሰሪ ጭቃ የምትቆጥሩ አይደላችሁምኒ በሆኑ ስራ ሰሪውን አልሰራኝ ይለዋልኒ ወይስ የተደረገው አድራጊውን አታስተውሉም ይለዋልኒ ሊባኖስ እንደ ፍሬያም ማርሻ ልለወጥ ፍሬያሞ ምርሻ እንደ ዱር ልቆጠር ጥቂት ዘመን የቀረ አይደለምኒ በዛም ቀን በዛም ቀን ደንቆሮች የመጽሐፍን ቃል ይሰማሉ የእውሮችም አይኖች ከጭጋግና ከጨለማ ተለይቶ ያያሉ የዋን ደስታቸውን በእግዚአብሔር ያበዛሉ በሰዎች መካከል በሰዎች መካከል ያሉ ችግረኞች ማሰትን በእስራኤል ቅዱስ ያደርጋሉ ጫካኙ ሰው አልቋልን ፌዘኛውም ጠብቷልን ለአጢአትም የደፈጡሉ ይቆረጣሉ እነዚህም ሰውን በነገር በደለኛ የሚያደርጉ በበርም ለሚገጽ አሽክላ የሚያኖሩ ጻድቁን በከንቱ ነገር የሚያስቱ ናቸው ስለዚህ አብርሃምን የተበጀ እግዚአብሔር ስለ ያዕቆብ ቤት እንዲህ ይላል ያይቆብ አሁን አፍሪም ፊቱም አሁን አይለወጥም ነገር ግን የእጅን ስራ ልጆቹም በመካከሉ ባያችሁ ጊዜ ስሜን ይቀድሳሉ የያዕቆብ ቅዱስ ይቀድሳሉ የእስራኤልን አምላክ ይፈራሉ በመንፈስ ይመሳቱ ማስተዋልን ያውቃሉ የሚያጎረረሙም ትምህርትን ይቀበላሉ ይላል በዚህ ስፍራ ላይ የገባቸው ወገኖች እግዚአብሔር አብስቶ ስለ የጥበበኞች ጥበብ ትጠፋለች ያስተዋቸው ማስተዋል ተሰወራለች ኦጉማን ኦጉሞታ እንበዳ ወር ቤነ ጀለኒ ወበናን ሳኒስ እንኖ ከተያ ተሰገለ ዋቀዩ በዝፍራ ላይ ኢሳያስ መናገረው ይህስ በአፉ ወደነ ይቀርባል ይላል በከንፈሮቹም ያከብረኛል ለካሶ በአፉ ወደ እግዚአብሔር ቀርቦ በከንፈሮቹም እግዚአብሔር ሊያከብር ይችላል ልቡ ግን በጣም ከኔራ ቄ ነው ይላል አንዳንዴ የልብ ርቀት እያለ እግዚአብሔርን ማምለክ አለ ማለት ነው ስለዚህ በሰዎች ስርዓትና ትምህርት ብቻ ይፈረኛል ሁልጊዜ በስርዓት ነው በዚህ ዘመንኛ የተተፈተም ነው በስርዓት ነው በትምህርት ነው ከዚህ መውጣት ያለብን በረከነ ኬሳ ሄራ ሴራን ቀበም ነጅራ ሰው ኛእሰው የኛ ነው ምንለው እን እግዚአር ያየናል ብለን አናስብም ከዚህ ህይወት እግዚአብሔር እንድንወጣ ይፈልጋል ይን የተናገረው ለሚወደው ላይ ህዝቡ ነው እግዚብር የተናገረው በአፍ ወደ እኔ ይቀርባል በከንፈሮቹ እግዚአብሔር ያከብረ ኢየሱስ ጌታ ነው ሃሌሉያ የእግዚአብሔር ስም የተመሰገነ ይሁን ይላል ነገር ግን ልቡ ከእኔ ራቄ ነው ይላል አንዳንድ ጊዜ ያመልኮ ሁኔታዎች ውጫዊ ነገሮች የውጭ ጻዊ ውጫዊ ገጽታዎች ምን ያደርጋሉ ትክክለኛውን ነገር ያዛባሉ ስለዚህ ይላል ድንቅን ነገር በዚህ ህዝብ መካከል አደርጋለሁ ይላል እግዚአብሔር ምን ያደርጋል ድንቅ ነገር ያደርጋል ድንቅን ነገር በማድረግ እግዚአብሔር የታወቀ ነው ከአፍ ያለፈ ከከንፈር ያለፈ ክርስትና ማለት ከአፍ ያለፈ ከልብ ያለፈ እውነተኛ ነገር ማለት ነው ስለዚህ እግዚአብሔር ምን ያደርጋል የጥበበኞችም ጥበብ ትጠፋለ ይችላል ጥበብ ነው ብሎ ሰው ያስቀመጡት እኛ ጥበበኞችንን ን የምሉትን እግዚአብሔር ምን ያደርጋል ከንቱ ያደርጋል የክብር ሁሉ ትቤት ይሽር ዘንድ የስራዊት ጌታ እግዚአብሔር ወስኖ የጥበበኞች ጥበብ ትጠፋለች እነዚህማ በጠበብተኞች ነው ብለት ያስቀምጡትን እግዚአብሔር የሚናደርጋል ከአንቱ ያደርጋል ማለት በእግዚአብሔር ዘንድ የሰው ጥበብ ከንቱ ነው አንዳንድ የምታዩ ነገሮች ትክክለኛውን ገጽታ ይቀይራሉ እግዚአብሔር ሁልጊዜ የሚያየው ልባችንን ነው አንድ ጊዜ እግዚአብሔር ወደ እሴ ቤት ሄደ በማን በኩል በነቢዩ በሳሙኤል በኩል ሳሙኤል እሰይ የምባል አንድ ሰውዬ በቤተለም ስምንት ልጆች ነበሩት እግዚአብሔር አንድ ሰው ልቀባ ወደ እሱ ቤት ወሰዱ ከዛ በኋላ ደረደሩት አንድ በአንድ ስደረደሩ የመጀመሪያው ማለውንም እግዚአብሔር የቁመት ዘለግታ ነበረው ኤልያብ እግዚአብሔር እንደዚህ አለ ሰው ፊት እንደማይ እኔ አላይ ማለት ነቢዩም ራሱ ሰዓታል እኔ ግን ልብን እመለከታለ እኔን አኩታለን ሁሉ ጊዜ ሰዎች የሚያከብሉ እግዚአብሔር እንቃል ታዲያ ሌላ ልጅ የለ ማሉ ሁለተኛ ማይሆን አለ ሶስተኛ ማይሆን አለ ሁሉም ተሰለፉም እስከ ስምንት ደረሱ እስከ ሰባተኛ ደርሰው ሌላ ልጅ የላችሁ ምን አንዱ አንዱ አቀርታለች አሉ ገና የቤተሰቡ እሱን እሱ ረሶታል እግዚአብሔር ግን ከዱር ከገደል ሰውን ያመጣል ብዙ ኳሊቲ ያሟሉ የመመስሉ ያሉ እግዚአብሔር ከዱር ሰዎችን ይጠራል ሰዎች ከማያውቁበት ስፍራ ሰዎች ከማስተውልበት ስፍራ ከቀረቡ ሰዎች ይልቅ እግዚአብሔር ልቡ ገና ቦታ ከዳዊት ጋር ነበር ዳዊት ገና እረኛ ነበር ከበጎች ጋር ነበር ዳዊትን ያወቀ ማንም አልነበርም። ዳዊትን ራሱ ስናገር እናቴና አባቴ ረሱኝ እግዚአብሔር ግን ተቀበለኝ ይላል የአምላካችን እግዚአብሔር ስም የተመሰገነ ይሁን ብዙን ጊዜ ጥበብ ነው የምንለው በእግዚአብሔር ዘንድ ጥበብ ላይ ሆን ይችላል እውቀት ነው የምንለው በእግዚአብሔር ዘንድ እውቀት ላይ ሆን ይችላል የሰው ልጅ ልቡ ተንኮለኛ ነው ይላል እጅግ በጣም ተንኮለኛ ማንስ ያውቃል ይላል በመጽሐፍ ቅዱስ ውስጥ ተንኮለኛ ተብሎ ከተነገሩ ነገር ውስጥ አንደኛው እባብ ነበር እባብ እላል እግዚአብሔር ከፈጠራቸው ፍጥረታት ተንኮለኛ ነበር ይላል ለዛ ነው ህዋንን ያሳሳተው በሴጠን በሴጠን ተነቶ ማለት ነው ተንኮለኛ ማለት ነው ቀጥሎ ደግሞ የሰው ልብ ነው የሰው ልብ በጣም ተንኮለኛ እንደሆነ የእግዚአብሔር ቃል ይናገራል ተንኮል ያለ ሰው ሊያስመስል ይችላል በዚህ ዘመን መጠንቀቅ አለብን ሰዎች በአፋቸው የሚያወሩትና ልባቸው በአፋቸው እንደሚያወሩት አይደለም ልባቸው ሌላ ቦታ ሊሆን ይችላል ስለዚህ እግዚአብር ምን ያደርጋል የጥበበኞች ጥበብ ትጠፋለ ይችላል ዋቀየሮ ወንድማ አከነ ምንመላሉት ተመላለምት ዋቀዮ የሮንድማ

ቁጥር አምስት ላል ምክራቸውን ጥልቅ አድርገው ከእግዚአብሔር የሚሰውሩ ይላል ሰዎች ጥልቅ አድርገው ምክራቸውን ይሰውራሉ እግዚአብሔር ግን ምክራቸውን ያፈርሳል የአይዛብ ምክር ይፈርሳል በቅዱሳን ላይ የተመከረ የአይዛብ ምክር እግዚአብሔር ያፈርሳል ዛሬም በሆን ነገም ለዘላለም በአይዛብ ላይ ተመከ በአይዛብ በቅዱሳን ላይ የተመከረው ምክር እግዚአብሔር ያፈርሳል የአይዛብ ምክር እግዚአብሔር ያፈርሳል ተብሎ ተጽፏል ዋቀው ያደ ብዬ ያደ ጀልና ህንበሌስ መሬላ ነሞኒ ዋንተ ሳንጀትን ዋቀው ማልጓር ህንዲ ገቹ የአይዛብ ምክር እግዚአብሔር ያፈርሳል የአይዛብ ምክር የምጽና እንዳይመስላችሁ አይዛብ በሳሩ ጉድጓድ ውስጥ ወይቁ ይላል ክዮ ምነማ ቦሎ ቆቴ ቆቴ ቦሎ ሎቆት ተኒ ገኒፈ ጌሰን ማን ስለዚህ እግዚአብሔር ደግሞ የአይዛቢን ቶንኮል ያፈርሳል ምክር ያፈርሳል የአስመሳይነትን ምክር እግዚአብሔር ያፈርሳል ማለት ነው ሰዎች ምክር ስመክሩ ማን ያያየንን ይላሉ ማን ያቃል እግዚአብሔር ግን ያቃል ሰዎች ሲመካከሩ እግዚአብሔር አይተዋል የአይዛብ ምክር እግዚአብሔር ያፈርሳል የአይዛብ ብቻትን በቅዱሳን መሰሎ ራሱ በቅዱሳን ላይ የሚመካከሩትን እግዚአብሔር ምክራቸውን ያፈርሳል የአይዛብ ምክር እግዚአብሔር ያፈርሳል ከእግዚአብሔር የተሰወረ ነገር የለም ከሰው ዘንድ ነገሮች ልሰወሩ ይችላሉ ከእግዚአብሔር ግን የተሰወረ ነገር የለም ዛሬ ማን ያያናል ብለው ሰዎች በድብቅ የምሰሩትን እግዚአብሔር ምን በአደባባይ ያወጣል በጓዳ ያለውን እግዚአብሔር ያወጣል የተሰወረውን ነገር ማለት ነው ነገሮች ሁሉ ለእግዚአብሔር የተራቆቱ ናቸው ነገሮች ሁሉ ለእግዚአብሔር ቅርብ ናቸው ለእኛ ድብቅ የሚመስል ለእግዚአብሔር ግልጽ ነው ለሰዎች ድብቅ የሚመስል ለእግዚአብሔር ግልጽ ነው ቁጥር 17 ላይ ሊባኖስ እንደ ፍሬያማ እርሻ ልለወጥ ፍሬያማ ምርሻ እንደ ዱር ሊቆጠር ጥቂት ቀር አይደለምን ይላል በዛም ቀን ደንቆሮች የመጽሐፍን ቃል ይሰማሉ የእውሮችም አይኖች ከጭጋግና ከጨለማ ተለይቶ ያያሉ ይላል እግዚአብሔር ለሁሉ ነገር ጊዜ አለው የተሰወረውን ነገር ለመግለጽ እግዚአብሔር ጊዜ አለው የሰው ጊዜና የእግዚአብሔር ጊዜ አለ ብዙን ጊዜኛ በራሳችን ጊዜ በሰው ጊዜ ነገሮች እንዲሆኑ እንፈልጋለን እግዚአብሔር ግን በሰዓቱ ነው ነገሮችን የምሰራው በራሱ ጊዜ ማለት ነው ለሁሉ ዘመናትን አድርጓል ይላል የተሰወረውን ለመግለጥ ለሁሉም ነገር እግዚአብሔር ጊዜ አለው የዋን ደስታቸውን በእግዚአብሔር ያበዛሉ በሰዎች መካከል ያሉ ችግረኞችም ማሰትን በእስራኤል ቅዱስ ያደርጋሉ ይላል ጨካኙ ሰው አልቋልና ፌዘኛውም ጠፍቷል ይላል ጨካኝ ሰው የሚጠፋበት ጊዜ አለ በማን ጊዜ በእግዚአብሔር ጊዜ ምድር በጨካኞች የተናወጠች ነው በልባቸው ሀሳብ ለሚሄዱ በክፋታቸው ሀሳብ ለሚሄዱ ከእነሱ የተነሳ ምድር ተቸግራለ እነዚህ ግን የሚያበቁበት ጊዜ አለ በእግዚአብሔር ጊዜ ህ ይበቃል እግዚአብሔር አበቃ ካላ አበቃ የቅዱሳን መከራ ብዙ ነው ይላል የቅዱሳን መከራ ብዙ እንደሆነ እግዚአብሔር ቃል ይናገራል የቅዱሳን መከራ ብዙ ቢሆንም እግዚአብሔር ከመከራቸው ሁሉ ይታደጋቸዋል ይላል ከመከራ የምታደገ እግዚአብሔር ነው ከገባበት ወጥመድ ከገባበት ጥያቄ የሚያድን እግዚአብሔር ነው እነዚህም ሰውን በነገር ሁሉ በደለኛ ለሚያደርጉ ይላል ለካ ሰዎች በአመፅ ሰውን በደኛ ሊያደርጉ ይችላሉ ሰውን አሽክላ የማይናሩ ጻድቁን በከንቱ ላይ የሚያስቱ ናቸው ይላል ቁጥር ሀያ ሁለት ላይ ስለዚህ አብርሃሚን የተበጀ አብርሃሚን የተበጀ እግዚአብሔር ስለ ያቆብ ቤት እንዲ ይላል ምንም እንኳ በአይዛብ ዘንድ ጥሩ ነገር የለም በወገኖች ዘንድ ጥሩ ነገር የለም አይዛብ ለምን ያጎርብሩማሉ አለ መዝቦኛ አይዛብ ለምን ያገሩርማለሁ ወገኖችስ ለምን ከንቱ ነገር ይናገራለሁ ወደ አይዛብ ስመለከት አይዛብ ሲያጎረርሙ ወደ ወገኖችም እስቲ ይሻላሉ ብለው ስመለከት እነሱም ከንቱ ነገር ያለ ይላል ያሁን እጂ ስለ ያቆብ ቤት እግዚአብሔር እንዲህ ይላል አለ ስለዚህ እዚ ያቆብ ቤት ይላል ያቆብ አሁን አፍሪ ይላል እኔ መናገር እግዚአብሔር ነው ያቆብ ከእንግዲህ አፍርም የእግዚአብሔር ሰዎች አታፍሩም ምንም እንኳን የተለያዩ መከራዎች በቅዱሳን ላይ ስፍ ፈራረቁም ለቅዱሳን የተለያዩ ስም ብሰጣቸውም በዚህ ዘመን ብዙ ሰዎችን የሚወነጅሉ አሉ እግዚአብሔር ሰውን አይወነጅል እንጂ ሰዎች ሰውን ስንወነጀሉ ያ ሰው ወንጀለኛ አይደለም ብዙን ጊዜ ሰዎች ስፖል ያደርጋሉ ሰውን እግዚአብሔር ካላለ የሚሆን ነገር የለም ዋናው ቁልፉ እግዚአብሔር ነው እግዚአብሔር ካለ ብቻ ነው የሰው ንግግር ምንም አይደለም የሰው ሀሳብ ከንቱ ነው የእግዚአብሔር ሀሳብ ብቻ ነው ምጸናው ኢየሱስ ያለው ብቻ ነው ዋንተነ መጀረድ ተቱን ዋዋቀ መጀረድ ቧታ እግዚአብሔር ሰማይና ምድርን በቃሉ ፈጠረ ይሁን ስል የሆነ ፍጥረታቱን እግዚአብሔር በቃሉ ነፈጠረ እግዚአብሔር ያለው ይሆናል ከእግዚአብሔር ያለው ነገር አይሆንም ያዕቆብ አሁን አያፍርም ከእንግዲህ በኋላ ይላል ፊቱም አሁን አይለወጥም የያዕቆብን ፊት ልለውጥ ያለውን እግዚአብሔር ቀድመዋል ዛሬ ጠላት ፊታችሁን ልለውጥ በእፍረት ልመታ ያስበውን እግዚአብሔር ለውጠዋል ከእንግዲህ በኋላ እግዚአብሔር ሊያይቆፍ ከእንግዲህ በኋላ አያፍርም እያለ ነው ፊቱም አሁን አይለወጥም ላል በዚህ ሳምንት ውስጥ ፊታችውን እንዲለወጥ ሊያደግ የተዘጋጀውን ጠላት እግዚአብር መጥቶታል እግዚአብሔር ቀድሞታል እግዚአብሔር ካሊ አለ ነው ፊቱም አይለወጥም ፊቱ አይቀየርም። አብርሃምን የተበጀ እግዚአብሔር ላል ነገር ግን የእጀን ስራ ልጆቹን በመካከሉ በአያችሁ ጊዜ ስሜን ይቀድሳሉ የያዕቆብን ቅዱስ ይቀድሳሉ የእስራኤልም አምላክ ይፈራሉ በመንፈስ ይመሳቱ ማስተዋልን ያውቃሉ የሚያጎረሩም ትምህርትን ይቀበላሉ ይላል እግዚአብሔር ለሁሉ ዘመን አለው ያዕቆብ አሁን አፍርም ዛሬ ወገኔ ውስጥ ምን ውስጥ ገብተያል ፊቴ አፍሪም ነው እግዚአብሔር የምለው ብዙን ጊዜ አይዛብ ግርግር ያበዛሉ የአይዛብ የሚመሰሉ ሰዎችም ግርግር ያበዛሉ የአይዛብ ጩኸት እንደ ብዙ ውሆች ጩኸት ድምፅ ነው ይላል እግዚአብሔር አንደ ግን ከንቱ ያደርጋል ከንቱ ነው የሚያደርገው እግዚአብሔር ባንቺ ላይ የተሰራ ጥፈር መሳሪያ አይከናወንም ያለው እግዚአብሔር ዛሬም ቃሉን ያደርጋል ወገኔ በአንተ ላይ የተሰራ ጥፈር መሳሪያ አይከናወንም ጣላት ያሰበው ሀሳብ ስጋና ደም ያሰበው ተወንኮሎኛቸው ያሰቡት ሀሳብ በአንተ ላይ አይከናወንም በአንቺ ላይ አይከናወንም ጀሎን ዋንተ ሰን ስረትዱበተን ስረት ጀሎን ዋንተ ስረት ሴረተን ማሊ ዋቆስ ዱካ ጅረ ክዮ ሳንቃንን እንቀበምቱ ክዮ ዲንካይ ከንጨፍስ ዋቀዮረ ጀሎን ዋንተ ሳንቶ ጥበብ ተጠፋለች የሀስተዋቹም ትሰወራለች ዛሬ ጥበብ ልመስል ዛሬ እውቀት መልካም ነገር ልመስል በእግዚአብሔር ዘንድ ግን አጸያፊ ነው ኢየሱስ ጌታ ነው የጥበበኞችን ጥበብ እግዚአብሔር ያጠፋል የአስተዋችም ማስተዋል ትሰወራለ ይችላል ክብል እግዚአብሔር ይሁን ኢየሱስ ጌታ ነው ጥበብ የምመስል እኛ የምናውቀ ጥበብ የክርስቶስን ጥበብ ነው ከዛ ውጭ ሌላው ጥበብ ከንቱ ነው የዚያች አለም ጥበብ ከንቱ ናት የዚች ዓለም እውቀት ከንቱ ናት የዚች ዓለም ተንኮል ከንቱ ናት የዚች ዓለም ስትራቴጂ ከንቱ ናት የእግዚአብሔር ጥበብ ግን ሁሉንም ያሸንፋል ሰማያዊ ጥበብ ነው ሁሉን የሚያስ የሙሴ በትር የአስማተኞችን በትር እንደዋጠች የእግዚአብሔር በትር የእግዚአብሔር ጥበብ የጥበበኞች ሁሉ የጥበበኞችን ጥበብ ይውጣል ይህን ነገር የምናስተው ግን በኋላኛው ዘመን ነው ይህን የምናስተውለው በእግዚአብሔር ዘመን ነው ክብል ለእግዚአብሔር ሁን እግዚአብሔር ለሁሉ ነገር ጊዜ አለው የጥበበኞች ጥበብ ተጠፋለች ሰዎች አንዳንድ ጊዜ ተንጀብል ነገር ማምጣት ይፈልጋሉ የሰዎችን ተንኮል እግዚአብሔር ያውቃል ኢየሱስ ክርስቶስ ጌታ ነው የጥበበኞቹም ጥበብ ትጠፋለች የአስተዋዎቹ ማስተዋል ትሰወራለች ይህንን የሚያደርግ የሰራዊት ጌታ እግዚአብሔር ነው ኢየሱስ ጌታ ነው ኢየሱስ ክርስቶስ ጌታ ነው ስለዚህ ያዕቆብ ከእንግዲህ አፍር ምላል ዛሬ በአይዛብ በእናንተ ላይ ተመክረው በክፎዎች ሰዎች ላይ በእናንተ ላይ ተመክረው ምክር እግዚአብሔር ከንቶ ያደርጋል ምክርን ከንቱ ያደርጋል እግዚአብሔር የጠላት ምክር ከንቱ ይሆናል ያስተዋችሁ ማስተዋት ተሰወራለች ይችላል የእግዚአብሔር ጥበብ ብቻ ነው የሚያሸንፈው የሰው ጥበብ ከንቱ ነው የሰው ብርታት ከንቱ ነው የእግዚአብሔር ድካም ከሰው ብርታት ይበልጣል ብርቱ ሆነው እግዚአብሔር ነው የሚያኖርን እግዚአብሔር ነው የምሰራ እግዚአብሔር ነው ያለና የምኖር እግዚአብሔር ነው የእኛ ነገር መጨረሻ በእግዚአብሔር ዘንድ ነው ያለው ስለዚህ እንደ አፋችን ይሁን ልባችን እንደ አፋችን ይሁን ምክንያቱም እግዚአብሔር ልባችን ስለሚመለከት በመንፈስ መሳቱ ማስተዋልን ያውቃሉ የሚያጎረሩሙ ትምህርትን ይቀበላሉ ይላል ክብል እግዚአብሔር ይሆን ኢየሱስ ክርስቶስ ጌታ ነው ጸልይ እናበቃለን እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም ተባረክ በአይዛብ የተመከረ ምክር በኢየሱስ ስም ይፍረስ ቅዱሳንን የሚያሸማቅቅ ቅዱሳንን የሚዋጋ የጠላት ሀሳብ በኢየሱስ ስም ይፍረስ በዚህ ሳምንት በቅዱሳን ላይ የተለቀቀ መንፈስ በኢየሱስ ክርስቶስ ስም ይመታ የአይዛብ ምክር በኢየሱስ ስም ይፍረስ የጨለማ ስራ ሁሉ በኢየሱስ ስም ይፍረስ ባይዛ በተመከረ ምክር በኢየሱስ ስም ፍረስ እነዚህም ወገኖችን በኢየሱስ ስም የትኛው ማነት ቀንበርሉ የተሰበረ ይሁን የትኛው ማነት የቀንበራቸውን ማነቁሉ ስበር ዋንጆን ሰበ ከነራ መቃይሱን ከንጨበተው ሰገሌ ከነከንደጌፈተ ዋንጆን ሳንራ ከንጨበተው ዋንተ ዲን ቶርባን ከነ ኬሰ ቆጴስ ቅሌንሰ ዲኒ ቆርባን ከነ ኬሰ ቆጴስ ቅሌንሳ ሳነት ቅሌንሳ ጅርኩን

የሚሸነግል ቅዱሳንን የሚሸነግል በኢየሱስ ክርስቶስ ስም ሁል ጊዜ ቅዱሳንን የሚከስ ከሳሽ ዲያብሎስ የዲያብሎስ መሳሪያ በኢየሱስ ስም ይመታ የክብር ቲቢት እንሽራለን በጌታ በኢየሱስ ስም ቲቢተኛ መንፈስ የተመታ ይሁን የእኔነት መንፈስ በኢየሱስ ስም ይመታ አስመሳይ ዘንዶ ታኩላ በኢየሱስ ስም የተመታ ይሁን በዚህ ሳምንት እግዚአብሔር ተገለጠ ቅዱሳን እንድትረዳው ጸልያለሁ በእውነት እግዚአብሮ በኢየሱስ ክርስቶስ ስም በኢትዮጵያ ስላለው ነገር እግዚአብሮ ሰላሚን አድርግልን በኢትዮጵያ ሰላም ይሁን በኢትዮጵያ ሰላም ይሁን እግዚአብሮ የኢትዮጵያ ሰላም እንድረጋገጥ እንጸልያለን ምድረ ኢትዮጵያን እግዚአብር አስባት ሕዝቧን እግዚአብር አስባት ጠላት ያሰበው ሀሳብ ሁሉ ይፍረስ የጨለማ ሥራ ሁሉ ይፍረስ ዘንዶ ያሰበው ሀሳብ ሁሉ ይፍረስ በቅዱሳን ላይ የተመከረው ምክር ሁሉ ይፍረስ በጌታ በኢየሱስ ስም ይፍረስ ቅዱሳንን የምዋጋ የኢትዮጵያን ህዝብን የምዋጋ አንዱን ዝቅ አንዱን ከፍ የሚያደርግ በጌታ በኢየሱስ ስም ፍርደ ዳኛ ከምድር ኢትዮጵያ ላይ እንድነሳ እንጸልያለን በእውነት እግዚአብሮኝ እውነተኛ ዳኛ እውነተኛ መሪ ለኢትዮጵያ ምድር እንድትሰጥ እንጸልያለን ስለ ሁሉም ነገር እግዚአብሔር ተመዝገን በኢትዮጵያ ምድር አንተ ብቻ ይለፍ በጌታ በኢየሱስ ስም ይለፍ በዚህ ቀን እግዚአብር ይለፍ ወሬን የሚያናፍስ በፌስቡክ እና በዩቲዩብ በተለያዩ መንገድ በዜና አውታሩ ወሬን የሚያናፍስ ክፉ በኢየሱስ ስም የተመታ ይሁን በእውነት እግዚአብሔር ለኢትዮጵያ ምድር እንድትመጣለት እንጸልያለን የኢትዮጵያ ታሪክ በኢየሱስ ስም ይቀየር ስለ ነገር ተመዝገን በጌታ በኢየሱስ ስም አሜን የአምላካችን እግዚአብሔር ስም ብሩክ ይሁን የዛሬውን ክፍለ ጊዜ እናበቃለን እግዚአብሔር ብፈቅድ ብንኖር ሌላ ጊዜ እስከምንገናኝ ደስ ግዚብር ጸጋ ከእናንተ ጋር ይሁን የአብርሃም በረከት የይስቅ በረከት የያዕቆብ በረከት የዮሴፍ በረከት የካይናት በረከት የብሉ ክዳን ዘመን በረከት የአዲስ ክዳን በረከት የጌታ የሱስ ክርስቶስ በረከት የመንፈስ ቅዱስ በረከት ከዘላለም እስከ ዘላለም ከእናንተ ጋር ይሁን እግዚአብሔር ለዘላለም ጠብቃቸው የእግዚአብሔር ልዩ ጥበቃ የእግዚአብሔር ልዩ ቸርነት ከዘላለም እስከ ዘላለም ከናንተ ጋር ይሁን አሜን ወዝና በቃለን ይሻለው